አባቶች ካህናት እንድሞቼ ዲያቆናት እግዚአብሔር ቤተሰቦች እንደምን አላችሁ አሜን እግዚአብሔር ቸርነት ወይት ስለሰበሰበን ስሙ የተመሰገነ ይሁን እግዚአብሔር ናመስግኑላችሁ ጀናን ሰጠን ይፈርጥናት እግዚአብሔር ነው እኔ ሲወጤ ተዋህዶናት ዘይትነት አብረን ሲወጡ ጀናን ሰጠን ይፈርጥናት እግዚአብሔር ነው እኔ ሲወጤ ተዋህዶናት ዘይትነት የእሳ ዘማሪ እስከዛሬ ሰብሰቡት ወንድሞቻችን እንዲሁም ቅዱሳን ሰማዕታት ብለን ዘምራለን እግዚአብሔር ፍጻሜያችን ያሳምረው Thank you.
Yeah.
Yes.